ብስምላህ ወሰላት ሰላሙ አላ እጅ ከፍንጅ ክፍል ሰላሳ እስቲ የሚከተለውን የቃጥባሪዎች የሽርክ ወይም ባላህ ላይ ማጋራት የክህደት ስንኝ እንስማና ባላ ፈቃድ መልስ ይሰጥበታል አይናቸው ሁሉንም ቶሎ ይረዳኛል ሞወደ ሁሉ ይሰጠኛል በቶሎ ያዘስተኛል ያልኩትን ይሠራልኛል ያሰብኩት ይሞላልኛል ሁሉንም ያበጀልኛል ያሳካልኛል አይናቸውላ

ሁሉን ስለማያይ ምንም ማወቅ ስለማይችሉ አላህ ካሳወቃቸው ውጭ ሁለተኛ ታላቋ የምእመናንናት አይሻ ረ ዝሙት ሰርታለች ተብሎ የውሸት ወሬ ሲቀጠፍባት እሳቸው አይናቸው ሁሉን ስለማያይ እሳቸው ሁሉን ስለማያውቁ ነገሩ እስኪጣራ ድረስ ቤተሰቦችሽ ጋር ሂጂና ቤተሰቦችሽ ጋር ቆይ ብለዋት ነበረ ከዛም በኋላ ነው አላሁ ስብን የእሷን ንጹህነት ሲያውጅ መልሰው የተቀበሏት ከዚህ ምን እንይዛለን ነቢዩ ሐመድ አለይ ለም ይሄ ቀጣፊ እንደሚቀጥፍባቸው ሳይሆን አይናው ሁሉን አያይም እሳቸውም ምንም አያውቁ ሁለተኛ ምን አለ ረዳኛለውስ ነው ቶሎ ይረዳኛል አለ ውስ ማለት የጭንቅ ገላጋይ ማለት ነው የጭንቅ ገላጋዩ ደግሞ አላሁ ስብን ብቻ ነው ነቢዩ ሐመድ ወሰለም የበድር ዘመቻ ቀን በጣም ጭንቅ ጥብብ ብሏቸው አላህ ምን እስኪሉት ድረስ አላ ወይ ዛሬ ብንሸንፍ ከዚህ በኋላ አንተን በምድር ላይ የሚገዛህ ሰው አይኖርም እስኪሉት ድረስ ነገር ግን ይሄ ሁሉ ሆነና አላ ይሄንን የእሳቸውን ጭንቅ ብሎ መለመን ምን ሲል ጠራው ኢዝ ተስተغቱነ ረበኩም ጌታችሁን ጭንቅ ጥብብ ብሏችሁ በለመናችሁት ጊዜ ፈሰጃ በለኩም መልስ ሰጣችሁ አለ ጭንቅ ያለው መልስ የሚሰጠው አላህ ብቻ ነው ነቢዩ ላሁ ለ ወሰለም የጭንቅ ገላጋይ አይደሉም ውስ አይደሉም እሳቸው የቃጥባሪ ሼክም ማንም የጭንቅ ገላጋይ አይደለም ለራሱ የጨነቀው ሁሉ ጭንቅ እንዲገላግለው የሚለምነው አንድ አላህም ብቻ ነው ሶስተኛ ምን አለ መወደው ሁሉ ይሰጠኛል በቶሎ ያስደስተኛል መወደው ሁሉ ይሰጠኛል በቶሎ ያስደስተኛል አለ ውሸት አላህ ብቻ ነው መስጠትም መንሳትም ማስደሰትም ማስለቀስም የሚችለው አበቃ አራት ነጥ አራተኛ ያልኩትን ይሠራልኛል ያሰብኩት ይሞላልኛል ሁሉንም ያበጀለኛል ያልኩትን ይሰራልኛል ያሰብኩትን ይሞላልኛል ሁሉንም ያበጅልኛል ያሳካልኛል አይናቸው አለ ነቢዩ ስለ ላሁ ወሰለም ለራሳቸውም ለልጃቸውም ፋጢማ ለወደዷቸው ሶሃባዎችም ይሄን ማድረግ አልቻሉም ነበረ ማሊከ ልሙልክ የንግሥና ሁሉ ባለቤት የሆነው ሁሉ በእጁ የሆነው አላህ ብቻ ነው ስለዚህ እነዚህን ክህደቶች እነዚህም ባላህ ላይ ማጋራቶች ኡመት ልስላም ሊጠነቀቅ ሊያስጠነቅቅ ይገባል ግዴታ ነው سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك